وينون يتقطعو بمسكوتو مادو طقور سماي يايو ياما مالتشنن فلگي قرقان اندي هلاتالو اتايقاتالو ايگرمم يمياسگرم ሁሉ ድንቅ የሚባል አይደል አስበሽ ታውቂያለሽ የሱ ነገር ለኔ እንደዚህ እንደሚሆን እሱን ካገር ማዶ ፀሐይ ስታወራው እኔ በኩለሌት እንደማጫውትሽ በትስታ ዘበብ ናፍቆቱ ሲጸና አበረታ ብዬ እንደሆን ጓደኛሽ ፍቅር የሰው ልጆች ብርታት የመኖራቸው ምስጢር የህይወታቸው ተስፋ ነው በፍቅር ተስፋቸውን ሰንቀው የሰሩ ጀንበር ተዘቀዝቅ ከዋክብት ከእናታቸው ከጨረቃ ጋር ሰማይን ሲያደምቁ ጸጥታ ሲሰፍን ፍቅር ራሱ ይናፍቃል ናፍቆትም ያይላል ርቆ ያለ ወዳጅ ከተለያዩ የቆዩ ቤተሰብ ያደጉበት መንደርና ቀይ የአዋፋት ዝማሬና የዛፎች ሽውታ ሁሉ በፍቅር ተናፋቂ ናቸው ደግሞ ሲመሽ እጅግ ይናፍቃሉ በዚህ ብዙዎች ገጥመዋል ዘፍነዋል ጽፈዋል ፊልምና ተውኔትም ሰርተዋል የሰው ልጅ የፍቅር ስሜት ከተፈጥሮና ከምሽት ጋር አቆራኝቷል ፍቅር ምሽት ጨረቃና ከዋክብት ተስስራቸው ጥልቅ ነው ግን እንዴት በገጣሚዎች አንደበት የግጥም መሰረቱ ተፈጥሮ ነው ጅምሩ ራሱ የሚነሳው ግጥም የሚነሳው ከተፈጥሮ ነው ተፈጥሮ ባይኖር ኖሮ ገጣሚ ስለምን ይጽፋል የሚጽፈውም ነገር አይኖረውም ነበር የሚባለውም የሚታሰበውም ነገር ኢትስ ኦል አባውት ሁሉም ነገር ተፈጥሮ ላይ መሰረት ያደረገ ነው ሲመሽ ይበረታል ናፍቆት ብቸኝነትም አለ ጠዋት ቀን ላይ ጓደኞችሽ ጋር እንዳልኩሽ ብዙ የምትከውኛቸው ድርጊቶች ይኖራሉ ከዛ ረፍትን ተከትለው ብቸኝነት ይመጣል አይምሮ ክፍት ይሆናል ልብም እንደዛው ክፍት ከዛ ወደ ትዝታሽ ወደ ናፍቆትሽ ተፈሻለሽ ያኔ በጥልቀት ማሰላሰል ይኖራል ትናፍቂያለሽ ፍቅርም ቢሆን ብርቱ ኃይል ነው ሶ የተሻለ ለመጻፍ ለማሰላሰል እድል ታገኛለሽ ጨረቃ አሁን ከፀሐይ የበለጠ ብርሃን ኖሯት አይደለም ፀሐይንም እናደንቅበት ምክንያት አለ ግን ጨረቃ በጣም ውብ ናት አትፋጅም ብርሃን ነው ያለው ዝምታ ጸጥታ አለ እና የውበትን ውክልና ብዙ ጊዜ የምንሰጠው ለጨረቃ ለከዋክብት ነው አይኖቿ ከዋክብት ነው ሚልሽ እና ዩ ኖ መልክሽ እንደ ጨረቃ ምናምን እንጂ መልክ ፀሐይ ነው ያበራል ሚልም ዘፈን አለ ብዙ ጊዜ ግን ጨረቃዋን ነው ብዙ ጊዜ የውበት ሲምቦል አድርገው ምንድነው ተምሳሌ አድርገው የሚጠቀሙት ጸሐፍትና ውበቷ ማራኪ ነው ማታ የፍቅር ጊዜ ነው አንድ ድባቡ ራሱን ተመልከቹ ፀሐዩ በረድ ይላል አንቺ ሰውነት ሻርፋል ስራ የለሽም ስለዚህ በነዚህ የተሳኩ ጊዜዎች ሰው የሚፈልገው የሚወደውን ሰው ነው ጨዋታ ይፈልጋል ጨዋታ ፍቅር ነው ቀን ላይ እንቅስቃሴው በሙሉ እንቅስቃሴው ውስጥ ስንገባ ወደ ራሳችን የመመለስ ራሳችን ጋር የመጠጋት ራሳችንን የመመልከት አቅሙና አጋጣሚ በጣም ይቀንሳል ስለዚህ በብዙ ነገር ተይዘን እንደመዋላችን ሐሳባችን በብዙ ነገር ተጠርቶ ወደዚህ ወደዛም እንደማለቱ ምሽት ላይ ሁሉም ነገር እርግጥ ብሎ ስለሚሰክን ያ ጊዜ ወደ ራስ የመመልከት ራስን የማሰብ ተፈጥሮን የማሰቢያ ትልቅ አጋጣሚ ይፈጥራል ፍቅር ተናፋቂ ምን ጊዜም አጓጊ ሲመሽ ደግሞ ልብን የሚሰርቅ እንዲሆን ተፈጥሮ ማግዞታል ከዋክብትና ጨረቃ ባይኖሩ ከቶ ከቤታችን ባንወጣ ምሽት የሁላችን መሰብሰቢያ የናፈቅናቸውን መመልከቻ የፍቅራችን መግለጫ ጊዜ ነው ሲመሽ ወደ ናፍቆት ሲመሽ ወደ ባህር ሰው ሙሉ ትዝታ በክራር ላሰግር ገሰግሳለው መረብጣ ይመስል መላለሳለው ጀምበረን ይመስል ባለፈ ቀን ዜማ አሻግር ያየው የህይወትን ምስል ህይወት ጠየም ያሚት ህይወት ድንቡልቃ ፈገግ ትላለች እንደ ጨረቃይቱ ሽራፊ ሳቅስቃ ሸረፍ አድርጎ መሳቀ ፈገግታ መቸርቸር ሀሴትን መሸከም ሰጥታ ያልቅባት ችር ውሃ ዳር እንዳለች እንደ ጽጌ ተክል ውበት ተጎናጽፋ መዓዛ ፈሶባት ለታምር ብትበቅል ክንፍ አላት አበባ እስከ አድማስ የምትበር በቀለም ያጌጠች ትንሽዬ ፍጡር ፍቅር የምትዘምር መውደድ የምትዘክር እንደ ቅዱስ መልአክ ታምር የምትነግር እስከ ቅጽበት የምትደምቅ እስከ ብርሃን የምትረቅ ተስረቅራቂ በዝምታ በተደሞ እዝነ ልቦናን ሸራቂ ህብረ ቀለም አብረቅራቂ የኩር ዶክተር ጥላሁን ገሰሰ ሙዚቃ በምሽት ጨረቃ ሚለው
من يمثلني المسألة شاون بزوج زي تفترون إنه كوكب جرق عن مدك أسباب فكر لا الناس واسار جوي ما قط رأينت سميت يعني مثلاً يعني قبل سواهون بس بمشت نقدر نزاس وجه فكرنا عبروا كتش بلاو يعني لفوات شون قصبت وجه جيزي وجه نقدر وجه بوتاون تزتاون هلو ميانا سوت سنة سواهون أو ليهون شاء الله مثلاً وده فكر جنينا سنة ما تأو مالتنا زاقا نقدر اتقالو أفنورو تاين ناقرم قن مسكرنا عيتوال تبلو ليبالي تشيلا ليش أراك عيت على ليش كواكب تو عيتوال زاجا لون كوميتمنت زاجا ينبرات شون موادد يفكرن كفتها